ጤና ይስጥልን አድማጮቻችን የዛሬው እንግዳችን በአብዛኛዎቻችሁ የሚታወቁት በደራሲነታቸው ይሁን እንጂ በመምህርነት በጋዜጠኝነትና በህዝብ ግንኙነት ስራ አገልግለዋል። የመጀመሪያና ሁለተኛ ደረጃ ትምህርታቸውን በፍቼ ወሊሶ ከተሞች ከፍተኛ ትምህርታቸውንም በኮተቤ መምህራን ማሰልጠኛ እንዲሁም በአዲስ አበባ ዩኒቨርሲቲ በስነ ጽሁፍና ቋንቋ ተከታትለዋል። የኢትዮጵያ ደራሲያን ማህበር ዋና ጸሐፊ በመሆን ለአራት ዓመታት አገልግለዋል። ከቅርብ ዓመታት በፊት ኑሯቸውን ከመሰረቱበት ከኖርዌይ አዲስ አበባ ለሥራ ጉዳይ በመጡበት አጋጣሚ ለእንግድነት ጋበዝናቸው። ከእንግዳችን ከደራሲና ጋዜጠኛ በራ ለማ ጋር የያዝነው ጨዋታ ሶስተኛ ሳምንቱን ይዟል። ዛሬም በኢትዮጵያ ሬዲዮና በአዲስ ዘመን ጋዜጠኝነት እንዲሁም በደራሲነት ያሳለፈውን ሰፊ የህይወት ልምድ እግረ መንገዱንም አብሯቸው የነበሩትን ጋዜጠኞች ደራሲዎች ያነሳሳል። አድማጮቻችን የቅዳሜ የእረፍት ጊዜያችሁን ከኛ ጋር ስታሳልፉ ደስ ይለናልና የትም አትሄዱ። ሬዲዮ መቼም አንድ ልክፍት አለው አይደል? አበራ አንዴ ከገባህበት በጣም ይጥማል። ይዲድም አይልህ በጣም ያለው የሥራ ግንኙነትም ሁሉም ጨዋታውም ምንም በጣም የሚማርክ ነውና አንድ አንድ ነገሮች እናንሳ። አንተ ሬዲዮ በነበርክበት ዘመን የጋዜጠኛ ንጉሴ ወልደ ማርያም ትዝታ አንዱ ነው። ከዛው ጋር ያያይዘህ ምናልባት የገልቱ ጋዜጠኝነትንም ደግሞ ምሳሌ ልታነሳ ትችላለህ። እና እንዴው ዝም ብዬ ጥያቄውን ሾላ በድፍን ላርገውና አንተ ትዝም ይልህን አጫውተን። አሁን የንጉሴ አይነት ጥሩ አጋጣሚ ነው። ምክንያቱም ባልተረጋጋ ሁኔታ ውስጥና ባልጠራ አመራር ባለበት አምባ ውስጥ በዘፈቀደ ስራ ለስራ ብለን بنነሳሳና በሞራል በፍቅር የጋዜጠኝነት ስራ እንተግብር ብለን بنነሳ በር ላይ የሚጠብቀን ነገር ስለማናውቀው ምናልባት በጣም በቄጠማ የተጎዘጎዘና ደስ የሚል ወለል ይመስላል ስሩ ገደል ሊሆን ይችላል። ለነድክ ገደል ገፍተን እንሰባበር ወይ ነው ራሳችንን ልናጣ እንችላለን። ይሄ ንጉሴ አጋጣሚ እንደዛ አይነት ነገር ነው። ንጉሴ በ71 ዓመተ ምህረት ላይ ወደኛ ወደ ኢትዮጵያ ሬዲዮ ከህዝብ ድርጅት ጽፈት ቤት ካድሬ ነበር ልጅ ነው። መሄዴ ነው ዘመቻ ያለ በክራር ሁሉ ጫወት ነበር እና በድገት በህብረት ዘመቻ ጊዜ እና ሬዲዮ ይዛወርና ከዛ ከህዝብ ድርጅት እኛ ጋር ይመጣል። ጋዜጠኛ ልሁን ይለና እነቱም በጣም ጥሩ ዜና አንባቢ ነው። ጥሩ ድምጽ አለው፣ ቆንጆ ድምጽ አለው፣ የሬዲዮ ድምጽ አለው። ዋላ እንግዲህ አዳዲስ ጋዜጠኞች ሲመጡ ከነባሮቹ ጋር ይቀላቀሏቸዋል አለቆቻችን። ለምን? ልምድ ከኛ እንዲቀስሙ ለማድረግ የኛን አሰራር ያዩ እንዲያድጉ ለመኮትኮት እንዲመች ነውና እኔ እንዳጋጣሚ ሰፋ ያለ ቢሮ ነበረኝና ሁለት ሰዎች ተመደቡልኝ። ሁለት ካድሬዎች ሉላ ማረና እንትና ንጉሴ ወልደ ማርያም ሁለቱ ነው ቢሮ ተመደቡና መጡ። ሁለቱም ሞራላቸው የተነቃቃ ነው በካድሬነታቸው በቃ ባለጊዜ ነን የሚሉ ልጆች ናቸው። ሞቅ ሞቅ ያላቸው ናቸውና መጡ። ጫሉ ያው እንግዲህ አንዳንድ ነገር አሰራር ላይ አንቺስ ሰሪ ያሉ እነሱም ሲሰሩ ደሞ ታማክር ያለሽን ይያልስን ኖር ሁሉስ ከስድስት ወር በላይ አብረን እንደከረምን ኖ ከአመት በላይ ሆነ እንጂ አመት በላይ እንደከረምን እንደዛ ሆነ። በጣም አገር ተቀብሎኛል፣ አድባር ተቀብላኛለች፣ ፀሐዩ ሞቆኛል ምን ብሎ ባለበት ደረጃ ላይ ደረሰ ንጉሴ። አላ አድቀን ቢሮ ውስጥ ታንበርግ ምንላት እዚ ቴፕ አለን አስቀድመን ሪኮርድ ያደረግነው ነገር ምን አዳመጥበትና ኤዲት ምን አርግበት ቴፕ ሪኮርደር ነው። እዛ ላይ ስቱዲዮ ውስጥ የሰራው አስቀድሞ የሰራው ነው የሙዚቃ ቅንብር ዝግጅት ለማታ መስተንግዶ ለምሽት መስተንግዶ ቁጭ ብሎ ያዳምጣል። እንደገና ተመልሶ ያዳምጣዋል። ኤዲት የሚሆንም ካለ ኤዲት ለማድረግ ነው ሐሳቡ። እሱን ሲያደርግ ሰማዋለሁ። መጀመሪያ አድማጮቻችን እንዴት አመሻችሁ፣ የምሽቱ አስተናጋጅ እኔ ንጉሴ ወልደ ማርያም ነኝ። ዛሬ እንግዲህ በጣም ለየት ያለ መስተንግዶ ይዤላችሁ ቀርቤያለሁ። ከቆዩ ሙዚቃዎች መሃል እንድትዝናኑ መርጬላችኋለሁ። ከኔ ጋር እየተዝናናችሁ
مشتون عبران زلقالن ديلر ناي مجمريو موسيقى يصحاي انداله ميقتلو نو يلنا ناند موسيقى يقتلال يا يصحاي انداله ايتوبيا اوركسترا غار يتشاوتاتشو يمياسدست نبر افطاطراچو حالا من يادرغال موتنا ياتقاچو يميلو يسا زفن نو ذاسو هنا سوق قتلوا هون دمو ميقتلوا ادماچوچاچين اطلاوننا محمود 53 اندزي اندزي تن يتشاوتوت مجمع مولتوال نزي وتاس كفام نزي يالا بيتشا ياستاوك ياستاوك ورست دي يدنغتكم متاوين እንግዲህ በኢትዮጵያ ሬዲዮ ታሪክ ውስጥ ኢትዮጵያ ሬዲዮ ቻናል ቴሌቪዥንም ጀመር በአብዮቱ ጊዜ ኮ ዘፈን ያለ ይፈር ዘፈን ምንም አይነት ዘፈን ያለማ እንደዚህ አይነት መዝናኛ ዘፈኖች ሳይሆኑ አብዮታዊ መዝሙሮች እናንትኖች ናቸው የሚቀርቡት ዘፈኖች ንጉሴ ያልኩት እንግዲህ ካድሬ ስለሆነ እሱም ያውቀው ነገር አለ ማለት ነውና እንዴ አዲስ መመሪያ ወጣ እንዴ እነዚህ አይነት ዘፈኖች ለማሰማት ሬዲዮ ለዋለው አይ ምንም የውጣ የለም ግን አንዳንድ ጊዜ እንደ ህዝቡ ይዝናና ምን አባቱንስ ነው ምን ይወዳል ምናምን አለ ልጅ እንግዲህ በጣም በተፈጥሮ የመዝናናትም የመደሰትም ባህሪ ያለው ልጅ ነው እንደው በራሱ በሰበናው ንጉሴን ስናውቀው እንጂ እንደ ሌሎች ዲያቆኖች አይደለም ሌሎች ዲያቆኖች በጣም እንትኖች ናቸው በዛን ዘመን ከኛ ጋር የነበሩት እሱ ግን ለቀቅ ያለ ልጅ ነው እና የባታ ዲያቆን የነበረ ነው ከንጉሴ አክሊሉ ጋር የነበረ ነው እና ድቁናም ወስደዋል ቤተክነትን ጥሩ አርጎ የሚያውቅ ልጅ ነው እና ለቀቅ ያለና ሚዝናና ልጅ ነው ከተዝናና እና ወይ አይኔ ግን እዚህ ቤት ብዙ ጊዜ ቆይቻለሁ አንድም መዝሙር ቀርቶ እንደዚህ ያለ ዘፈኖች በሚተላለፍበት ጊዜ አለቆቻችን ሲወቅሱ ገንዘብም سنቀጣ ነው ይኖር ነውና አንተ እንዴት እንት እንዳልከው አላውቅም እንግዲህ ባልኩና እኔ የራሴን ትንሽ እንትን ሰጥቼው እንትን አለ አረ ተዋቸው አከሪያ ምናምን አለ ፎካከረና እንትን አለ ብቻ ክፉ አምጣበታልኩና ተነሳንና 10 ሰዓት ሲሆን እንዲሁ ያሰማኝ ዘፈኖች ያንጎራጎርኩ በመንፈስ ወደ ቤቴ ገባሁ ይሄ ሌላው ታማሪ እዚያ ቤት ቆይቼ ማታ 2 ሰዓት ላይ እንግዲህ የትም ሆነን ግምገማ አለ ሮብ ሮብለት የፕሮግራም ግምገማ የሚባል ሬዲዮስ ምን አካሄደዋለ ሁላችን ተሰብስበን አርቆቻችን በተቀመጡበት ይገመገማል የሳምንቱ አክራራች ፕሮዳክት እና አዳምጡ ነው ምንባለው የትም ሆነ አረቄ ቤትም ቢሆን ሰውዬው እንደ ሬዲዮ ካለ አዳምጥ ነው ምን እንደተላለፈ ስለዚህ እኔ ኖርማሊ ስራዬ ስለሆነ አዳምጣለሁ ባላ ሁለት ሰዓት ላይ ሲሆን ዜና በዝርዝር እናቀርባለና አንዱ ጓደኛችንና ዜናውን ሲያሰማ በዛሬው ምሽት አብዮታዊ መንግስት ግዛው ታደራ ያስተዳደርክ በ11 ጸራቢዮተኞች ላይ አብዮታዊ እርምጃ ወስዷል ዝርዝሩን ከደርግ የወጣው መግለጫ ከዜናው ቀጥሎ እናሰማለን አለና አለፈው ከዛ የቀረቱ ዜናዎች እንትም ብሎ እሱ ሲያበቃ ጋሻ ሰፋ ይርጉ ገቡ የፍየሎ ጠጤ ተዘፈነ መጀመሪያ ከዚያ በኋላ ጋሻ ሰፋ ያው እንትም ማለት ጀመሩ አታታውን የደርግ መግለጫ ማንበብ ጀመሩ ያ መግለጫ እነ ብርሃነ መስቀል ረዳ የተመቱበት መግለጫ ነው 11 ሰዎች ናቸው ትዚ ላይና 11 ሰዎች ናቸው በዝርዝር ስማቸው ከሌ ከሌ አንደኛ ብርሃነ መስቀል ረዳ ብርሃነ መስቀል ረዳ ማን ነበር ይያለ የዘረዘሩ የዘረዘረ የተቀመጠ ነገር ከዛ ሁለተኛው ሰው ሶስተኛው ይያለ 11 ሰዎች እንትን አለ በኋላ በኋላ እናውም ስሰማ የነሱን በመግለጫ መልክ ደርግ አላወጣውም እንጂ እነ ኃይሌ ፊዳም የተመቱት ይዛለታል አንድ ምሽት ነው የተመቱት አሉ። እነ ቄስ ጉዲና እነዚህ እነዚህ ሰዎች ሁሉ። በዛ ያ ሲያበቃ የደርግ መግለጫ ሲያበቃ ንጉሴ ገባ። አሁን ንጉሴ ሲገባ ያው ቀን እንዳዳመጥኩት አድማጮቻችን እንደምት አመሻችሁ ንጉሴ ለማርያም ነኝ ምሽት አስተናጋጃችሁ እንግዲህ ለምሽቱ መዝናኛ ሙዚቃ አዘጋጅቻለሁ ያለ እንትን አለና የሚያስደስት ነበር አፈጣጥራቸው አላምን ያደርጋል ሞት ነው ያጠቃቸው የሚለው የጻይ ዘፈን ቀጠለ። ከዛ ያኛውም ሁሉም እንዳሉ ልጁ ሌላ እንዳይለውጥ አሁን ሙዚቃ ላይብረሪው ተዘግቷል በዛ ሰዓት ምንም ነገር የለው ምርጫ የለው ይሄስ ኮንፊደንት ደሞ እንግዲህ አካድሬም ስለሆነ የሰደድ ልጅ ነው ምንም የሚመጣብኝ ያለ ብሎ የሚያስብ ልጅ አለበረው ከዛ ወደ 3 ሰዓት ላይ ሲሆን ከደርግ ጽፈት ቤት ይመጣና ልዩ ኃይል ግቢውን ማስተካከያ ሚኒስቴር ይከብና ስቱዲዮ ድሮስ ይገባና ማነኝ የሚያስተላልፈው ይላል እሱ ነው ይባላል ማጅራቱን ይያዝና ንጉሴ ያዳፉት ወደ ደርግ ጽፈት ቤት ሬዲዮ ጣቢያውም ይቆማል አብቅ
እዛ ቋቢ ተጠሪ ምንድራ ሙዚቃ አለች እሷን ያለች ብቻ የሶስተነ ጊዜ እንትናለች አላዘነች ከሶስት ሰዓት በኋላ በዚህ አይነት ሾክ ዶንኩኝ ጧት ሲነጋ ቢሮ እኔ ቀድሜ ደረስኩ እዛው ሰፈሬ መዛ አጠገቡ ስለሆነ ምንድን ነው የሆነው ብዬ ወታደሮቹን ስጠይቅ ጓደኛህ ጉዳ አደረገን እኮ ይኸው እንዲህ አድርጎ ለሊት ተከበን እኛ ራሳችን ችግር ላይ አደርን ምናምን አለ የት አለ ንጉሴ ጋር ወደ የተወሰዱት እኛ ማንም ያውቅ የለም ይዘውት ነው የሄዱት አሉ በጣም አዘን በጣም አዘን ከዚያ ሰነበትና ከረምንና 15 ቀን በኋላ እህቱ የሆነች ትደውላለች እኔ ጋ ቢሮ ትደውልና ንጉሴ ታሞ ዘርቹ ሆስፒታል ተኝቷልና እዛ መታችሁ ይሁን ብለዋል ንጉሴ አለ በይወጣል እኛ እገለውተ ነው ያለው በእውነት ምክንያቱም ቀላል አይደለም ከዛ ከነበረው ፖሊሲ አቋያ እንደዚህ አይነት እርምጃ የሚያስወስድ ነው ምክንያቱም መተው እንትን ሬዲዮ ጣቢያውን ሲቆጣጠሩት ከደርግ ጽፈት ቤት ተቀልብሷል ብለው ነው አብዮቱ ተቀልብሶ ጸራ ቤተኞች ይዘውታል ጸራ ቤተኞች በተሰጠው መግለጫ ላይ አገኒስት ቆሞ የተቆጣጠሩት አርገው ነው እነሱ ይወሰዱት ስለዚህ በጣም ግብግብ እናንተን የበዛበት ነበር አሉ ለሊቱ ምሽቱ ያ ሲደረበ ተደረገበት ሰዓት እዛ ንጉሴ ጋር ሄርን ስኔ ተሰባስበን እኔ ተፈራስ ማረ ጸጋዬ እንደሻው ሙልጌታ ወልደ ሚካኤል ሌሎችም እንደዚህ ሆነን ተነስተን ሄርን ስኔ ንጉሴ በቃ አመድ መስሎ አልጋ ላይ ተኝቷል ከስቷል በአንድ ጊዜ ወይኔ ንጉሴ አለ በጣም አዘ ምንድን የሆነዋል ነው ነገረን ያው ገልብጦ የሆነውን ነገር ሁሉ ነገረን እና ጨለማ ቤት ውስጥ እንትን ብዬ በዚህ ወጥቶ እዛ በቃ አመመኛ በድንጋጤ ስኳር በሽተኛ ሆነ እና የታመሙ ስኳር በሽታ ነው ከዛ ከስኳር በሽታው በኋላ ከሆስፒታል ከወጣ በኋላ 100 ብር ገዳሙ ቀጣው እና ወደ ቴሌቪዥን ተዛወረ ፊቱ ምስሉ እንዳይታይ ድምፁ ብቻ የተናገረ ሌላ ሰው ያቅርቦ ተብሎ ወይም በጽሁፍ እየጻፈ ሌላ ሰው ያንብቦ ተብሎ አንድ 2-3 ዓመት አንገጫገጩት ጨረሻ ላይ ያው በዚህ በስኳሩ በሽታ ህመም ምናምን አድርገው እህቶች አሉት ወደ አሜሪካ ለህክምና ብለው እዛ ወጣ እዛ ሲደርስ ደግሞ አዲስ ዜና የሰማ ነው እውነት የሆኑ ውሸት አናውቅም 3 ኩላሊት ሆድ ውስጥ ተገኘና አንዷን ኩላሊት ሸጦ ታክሲ ገዝቶ አብታም ባለ ታክሲ ሆኗል ንጉሴ እየተባለ ሲወራ እንሰማ ነበረ እና እንዲህ ያሉ አጋጣሚዎች አሳልፈናል ማይክሮፎን በነገራችን ላይ ሴንሲቲቭ ነገር ነው እና
የወይዘሮ ሮማን ወርቅ አሳምና አይነት ገጠመኞች ኪሮስ የምንለው በጣም እንወደው ቴክኒሽያን ነበር፣ የሬዲዮ ቴክኒሽያን እሱ ያጫወተኝ፣ እነ ጥሩነማሙ ያጫወቱን የእኛ ሲኒሮች ናቸው እነዚህ። እነዚህ በጣም የሚገርም ነው። ሰው እሳቸው አሁን እኚህ ነበር በዘመነ ጃንሆይ የነበሩ ጋዜጠኛ ናቸው። ሴት እንደውም የመጀመሪያ ሴት ጋዜጠኛ የሚባሉ ናቸው። እሳቸው እንደው ብዙ ጊዜ ሞቅ ይላቸዋል ለዋሉ እና አንድ ቀን ጠዋት ማለዳ ተረኛ ዜና አንባቢ ሆነው ይገባሉ አሉ። ስቱዲዮ ይገቡና ሁለት ሰዓት እስኪሆን ድረስ ዜናውን እያገላበጡ እንዲህ እያዩ ያንጎራጉራሉ አሉ። ሲያንጎራጉሩ ልክ ሁለት ሰዓት ሲሆን ያው ሳይረን አለ፣ ምልክት እና መብራት ይበራል። ኪሮስ ኦን ያደርግላቸዋል ያው ተዘጋጅተዋል ብሎ። ሴትዮዋ ግን በጀመሩት መሰረት ያንጎራጉራሉ። የኔ ኪሮስዬ፣ የኔ ጎምላላ ምናምን እያሉ በቃ ያወደሱት እንዲሁ የራሳቸውን ጨዋታ የልብ ልባቸውን ይዘፋፍናሉ። እና ኪሮስ ይህን ሲሰማ ፌንት ያደርግና ይወድቃል። ያልተጠበቀ ነገር ነው። ሴትዮዋ አሁንም ቀና ብሎ አላዩም ሁኔታውን። አየሩ ግን አየር ላይ ነው ያለው። እዛ አቶ ታደሰ ፍራንኳ የሚባሉ ምክትል ሚኒስትር ደግሞ ይህን ሰምቶ በቢጃማ እየሮጡ መጥቶ ነው ውጪ እንቺ እንዲሁ ማትረቢ ምናምን ብለው ሌላም ከረር ያለ መንገድ ተናግረው እሳቸውን ያስወጡና እሳቸውም ደግሞ በተራቸው አይ እስካሁን የነበረው ትንሽ ድራማ ነው እና እኔ ዜና ላንብ ብለው አንስቶ ሊያነቡ ሲሉ ፕሬዚዳንት ደጎል ከፓሪስ ምናምን ብለው ሲሉ በእጅ እንግዲህ የተረቀቀ እንትን ነው የተደለዘ ነው አልቻሉም። ኦ ሜርድ እስቲ ወደ ሁለተኛው ዜና እንሂድ ብለው ደግሞ ሁለተኛው እንዲህ ሲሉ እኛኛው ደግሞ ሚኒስትሩ ዋናው ግርማቸው ተከላሪያ ሲሮጡ ይመጡና አሉ መቀለጃ ያደረጋችሁታል የመንግስት ሬዲዮ ጣቢያ ብራም ይሉ ይቆጡና እሳቸውን ያዙት። እሳቸው ደግሞ ይቀጥላሉ፣ አይ አሁን እውነተኛውን ዜና እኔ ያቀርባለሁ እንዲህ እንዲህ ብለው። በጣም የሚያስገርም አይነት አጋጣሚ ተፈጥሯል። አንድ ሰዓት ያህል የኢትዮጵያ ሬዲዮ በዛ ዘመን ብለው ያጫወቱኝን አስታውሳለሁ። እና ማይክሮፎን ምን ያህል በጣም በጥንቃቄ መያዝ ያለበት፣ የስቱዲዮ ሰዓት መከበር ያለበት እንደ ዝም ብሎ ተመቸን ተብሎ ማይክሮፎን ተይዞ የሚነገርበት እንዳልሆነ፣ ሪሄርስ ማድረግ በጣም ኢምፖርታንት እንደሆነ በዛን ዘመን ዶክተር ሮበርት ሙጋቤ ከሉሳካ ሉዋንዳ ገቡ ለማለት ሉካንዳ ገቡ ብሎ ያነበበ ጓደኛችን አስታውሰዋለን። እና ከደርግ ጽሕፈት ቤት ደውሎ ለመሆኑ ጥሩ ጮማና ቢላ አገኙ ብሎ ያለንን ሰው አረሳውም። ስቱዲዮ ውስጥ እንደዚህ እንደዚህ አይነት ያለመጠንቀቅ ምክንያት የሚፈጠሩ ስህተቶች አሉ። ይህ የሸገር 102.1 የጨዋታ ዝግጅት ነው። ጨዋታው የጋዜጠኛና ድራሲ አበራ ለማ ነው። ሌሎች ደግሞ እንግዲህ ከሬዲዮ ጋር በጣም ስማቸው ገናን የነበረ ጋዜጠኞችም ነበሩ። አንዱ ዶክተር ንጉሴ ተፈራ ነው። አዎ። ለአከ ማርያም ታደሰ ሙሉነ፣ ገንደሻው፣ ተፈራ አስማረ በሬዲዮ ምጭስ ድንቅ የሆነ የሬዲዮ ለሬዲዮ ስራም የተፈጠሩ ከነ ድምጻቸው ከነ ችሎታቸው ከነ ተነሳሽነት ልቡናቸው ድረስ የሚደነቁ የነበሩ ባልደረቦቻችንና ጓደኞቻችን ነበሩ። እና አሁን የዶክተር አሁን ዶክተር ነው ዶክተር ንጉሴ ተፈራ። አሁን የእሱ ፕሮግራሞች ከዚህም ከዛም የሚለውና እኔ ለሀገሬ የሚለው ፕሮግራም ለእኛ ለሁላችን አስተማሪ የነበረ ነው። ምን ያህል በጣም ጠንክረን መስራት እንዳለብን፣ ዝም ብለን አየር ላይ መጣድ ሳይሆን ወይ 40 ደቂቃ 45 ደቂቃ ፕሮግራም ማቅረብ ሳይሆን ሞቶ ተደክሞ 2 ወር 3 ወር ሙሉ ዶክመንታሪ የሆነ ነገር እዚህ ቦታ ላይ የሚጣልለት ነገር የሌለው ጥብቅ የሆነ የጋዜጣ የስነ ጽሁፍ ስራ ተሰርቶ ጥብቅ የሆነ ድንቅ የሬዲዮ ፕሮግራም ፕሮዲስ የሚያደርጉ የሚያዘጋጁ ጋዜጠኞች ነበሩ። ነው ለአከ ማርያም ለምሳሌ የመሳሰለ ደግሞ አንበሳ አለ። ቆራጥ የሆነ ያላመነበትን ያልመሰለውን ነገር ነው ብሎ የሰጡትን ማነብና ማስተጋባ ፓሮት ወይም በቀቀን ያለው ነው። ጋዜጠኛ ደግሞ አለን። ላከ ምንድን ነው አላነብም ብሎ ነው ይባላል። እንግዲህ በኋላ ወሬውን ስንሰማ ዜና ማንበብ ነበረበት፣ ይህን አላነብም ብሎ ምንድን ነው የሆነው? ላከ የኢትዮጵያ ሬዲዮ የእንግሊዝኛው ክፍል ባልደረባ ነው እና ዜና አንባቢ ነው በአብዛኛው እና ፕሮግራም አዘጋጅ ነው።
እና አንድ ቀን ግርማ ከበደ የሚባለው ሰውዬ ነዳሮ ነጋሽን ብራና ሰላም አተማይ ቤት ይጨፈጭፋል አውጥቶ ጸራ ቤቶኞች ያላቸውን አውጥቶ አሁን እሱ በሰራው ድርጊት ላይ ትክክል አይደለም በሚል ደርግ የራሱ መግለጫ ያዘጋጅና ያወጣል ያዘጋጅቶ ያወጣል። ግን ደርግ ሲያወጣው ወይንም ደርግ ማስታወቂያ ክፍሉ ያወጣው ልበል እሱን ካንድ የፖለቲካ ድርጅት ጋር ያዛመደዋል ግርማ ከበደን። እነቱ ግን የነበረው ግርማ ከበደ እነሱ ያጣቀሙት የፖለቲካ ድርጅት እንደመይስቶን የመሰለው አባል ሳይሆን የሰደድ አባል የነበረ ሰው ነው። በሰደድ አባልነቱ ምክንያት ቤተ መንግስት አካባቢ 4 ኪሎ ቀበሌ ሊቀ መንበር ስለነበረ ትጥቅም ሲወስድ ከማንም ቀበሌ በፊት አስቀድሞ ደርግ ያስታጠቀው ሰው ነው። አስተዳደቅ የነበረው ክፍል የደርግ ክፍል ያስታጠቀው ሰው ነው። እና ይሄንንም ወስዶ እሱ ለራሱ ትክክል በሆነው መንገድ ማለት ነው አብዮታዊ ቀበሌ ሊቀ መንበር ሆኖ እየዞረ ያው የፈለገው ነገር እርምጃ መውሰድ ጀመረና ነዳሮ ጋር ደርሶ ነዳሮን አጠፋ። ያ ትክክል እንዳልሆነ ያ የወጣው መግለጫ እና ሌሎችን ከሶ ደርግ ያቀረበው እና ሰውየውንም ደግሞ ደርግ እንደማያውቀው አድርጎ ፍጹም በቃ አረመኔና ምናምን አድርጎ እነሱ እንደማያውቁት አድርጎ ቀረበ። እንትሉ አይ እንዲህ ያለውን ነገር አላነበም እኔ። የሰውዬ የራሳቸው ሰው ነው። የራሳቸውን ሰው በራሳቸው መንገድ ነው ዜናውን ሰርቶ ማቅረብ የነበረባቸው መግለጫውን እንጂ የሌላ አስመስሎ ማቅረብ አልነበረባቸውም ብሎ አቋም ወሰደ። እንትና ላከ ማርያም እዛ አላነብም አለ። ይባረ ተባለ። እንኳን መባረር ሌላም ልታደርጉ ትችላላችሁ ብሎ በቆራጥነት ሬዲዮ ጣቢያ ለቆ የወጣ ሰው ነው። እንደዚህ አይነት ሰው ነው። በነገራችን ላይ አንድ ጊዜ ላከ ወጥቷል። ከኛ ጋር ከወጥቶ አንድ ሁለት ዓመት ምናምን ካለፈ በኋላ አንድ ቀን እኔ ለመሰረት ትምህርት ዘመቻ ግምገማ ከአቶ አሰፋ ይርጉ ጋራ አስመራ ደርሼ ስመለስ ከወር ፈጀብን። እኔ አስፋው ዶሳ እንደዚህ ከተለያየ መምሪያ ተወጣጣን ጋዜጠኞች የግሩፕ ነበር ነው መሰረት ትምህርት ዘመቻ ይካሄድ ነበርና ያን ግምገማ ሰርተን ስንመጣ በወሩ ደሞዜን ለወስድ ሬዲዮ ስገባ አትገባም ይባላል። ምንድን ነው የማልገባበት እንዴ? ምን አዲስ ነገር አለ? ና ይለኝና ወታደሩ ሲያሳየኝ የስድስት ሰዎች ፎቶግራፍ ተለጥፏል በጥብቅ እዚህ ግቢ እንዳይገቡ የሚል ነገር ተለጥፏል። ሳይ እኔ ነው ነምበር 1 እኔ ነው ያለው። ከዛ ጸጋዬ፣ ከዛ ተፈራስ ማረ፣ ከዛ ላከ ማርያም፣ ከዛ ሞገስ ደምሴ፣ የማኔቸርነት ስድስት ነን በቃ እንተደርድረናል። ዘ ለምን አሉ። ምንድነው ምክንያቱ? እኛ እናውቅም ብቻ እንዳታስገቡ ብሎናል ይላል። ሄጄ ብቻ ከአንድ ሱ እንትሉስ ከአባ ሙሳ ቤት ውስጥ ለሻለቃ ግርማ ደወልኩለት። ምን ስሩ አላችሁም? ሰራን። አገለግሉ አገራችሁን አላገለገል። የእኛ ዋጋ ይሄ ነው እንዴ? ደሞዛችን እንኳን እንዳንወስድ ቢሮችን እንዳንገባ መከልከል ነው ምናምን ለዋለው። ሻለቃ ግርማ አላወቀም ነበር። በል እኔ አነጋግራለሁ እስቲ ጠብቀኝ አለ። አነጋገረና እዛ ተመልሶ ግባ፣ ፎቶ ተቆርጧል ከዛ ላይ ነግባ አለኝ። ሄጀሳ እውነቱም ይህን ቀፎ ቆርጦታል። እኔ ብቻ አይደለሁም፣ በሙሉ እዚህ ላይ ያሉት ሁሉ ጀግኖች ናቸው፣ የኢትዮጵያ ልጆች ናቸው። እዛ እነሱ ካልተነሱ አልገባም አልኩኝ። አመስኩ በቃ ሳይወደ የግድ መጥተው በሙሉ የነዛን ፎቶ ተነሳና እኔም ተነስቼ ግቢ ውስጥ ገባሁኝ እና ጓደኞችንም ነጻ ወጡ። ላከ ታስሮ ነበር በዛ ምክንያት ነው? አልታሰረም። የታሰረ አይመስለኝም። ለማንኛውም እናንሳቸው ብዬ ነው። ጸጋዬ ደግ ሰው ነበረ በእውነት። ከአነሳን አይቀር በጣም መነሳት ያለበት ሰው ነው። ደግ ሰው ስልሽ በተፈጥሮ በባህሪው በራሱ በጣም ቸር የሆነ ሰው፣ ሰልፍለስ የሆነ ሰው ነበረ ጸጋዬ። እና ለአገሩ እንደው በጣም የሚወድ በጣም በጣም የሚወድ ሰው፣ ሸረኛም አይወድ ተንኮለኛም አይወድ። እና ብዙ ግን ከጦር ግንባር ከተመለሰ በኋላ በተለይ በፈንጂ እስከ መመታት የደረሰ ሰው ነው። በረንዳ ላይ እንዲወድቅ ነው የተደረገው እዚህ የተሰጠው። እና ጨረሻ ላይ የሚበላው የሚጠጣው ሲያጣ ፍራንክ አዋተን ጓደኞቹና ወዳጆቹ መኖሪያ ቤት ውስጥ የሆነች የምግብና እንደ ግሮሰሪ ነገር ተከፍቶለት በዛ ሰርቫይቭ እንዲያደርግ እንዲኖር ሙከራ ያደረግንለት። እሱንም ብሎት እሱ የቢዝነስ ሰው አይደለም፣ የሰው የንግድ ሰው አይደለም። እና እሱን ትቶት አገርፋ ገበሬ ማህበር ማሰልጠኛ ገብቶ ብዙ አመቱን እዛ አሳልፈው መጨረሻም በኢህአዴግ ዘመን የጀርመን ድምፅ ሬዲዮ ጣቢያ ኮረስፖንደንት ሆኖ ከአዋሳ ብዙ አመት ሰርቶ ያለፈ ሰው ነው።
ጸጋዬ በጣም መነሳት ያለበት ጥሩ ድንቅ ወንድማችን የነበረ ሰው ነው። ሰባራት ቀይ መስቀል ከዛ በኋላ አንበሳው ተውስ ከዛ በኋላ ህዝብ ማመላለሻ ድርጅት ኮርፖሬሽን የመንግስት ስራ ማብቂያ ሆነ። ከእንግዲህ ከዚህ ላይ ማንሳት የሚገባን እንደገና ተመልሶ ዩኒቨርሲቲ ገብተ በነው በሰባዎቹ መጀመሪያ ላይ ዩኒቨርሲቲ ገባው ዛ ያው ቋንቋና ስነ ጽሁፍን ቀጠልኩ ከጓድል ጋር ነበር ካንዴ ሙለቴ ያው ጥብቅ ተማሪ ተብዬ ሽልማት ወሰድኩ በዘመኔ እና ሳቸው ጋር ደግሞ ተጣልቼ ነበር አንድ ቀን መቀሌ ላይ እዛው የዘመቻው ጊዜ ነው። ሊቀመንበር መንግስቱ ኃይለማርያም ተጣላን ተጋጨን የዕለት ግጭት። እኔ ተዋወቁ ነበር እንደዚህ በቃ ያው ስራ ላይ ነው ስራ ላይ ኑን ታያለ ቤተ መንግስት ስንሄድ ሪፖርት ስናደርግ እንጂ ሰላምታ ደረጃ ላይ ማን ቤት አይሞከርም እንደዛ አይነት ተውቅ የለም። anyway ምንድነው የሆነው በጣም አጋጣሚው የሚገርም ነው ደሞ በህልሜ በኋላ መምጣታቸው ነው የሚደገኝ ሁልጊዜ እንዴት ምን ይሆናል እኔ አንድ ወር ተኩል ያህል ግንባር ላይ እንደቆየሁኝ ጦር ግንባር የቴፕ ክርና ባትሪ አለቀብኝ ኡሀር ነበረች ይያት መከታከታት አሁን ሂርፓ የሚባል የሚያወሰን ነበር ይሄን ኡሀርና ካሴቶች ምናምን በቃ ሪል ቴፖች አሪል ቴፖች ሱ እንደምሳሌ ሞዴል አርጎ እኔ ያነሳ ነበር ለብዙ ጊዜ ምንም ስክራች አይኖራት 3 ወር ሙሉ በደም ብዙ ስራ ሰርተ ያመጣ ጋዜጠኛ ብሎ ያለውን አረሳው ጋሽርፋን ለወለን ትልቅ ሰው ነው እና አሁን ቴፕና ባትሪ አልቀብኝና ወደ መቀሌ መለሳለሁ በሄሊኮፕተር መጣና ያንን ለሙሰ እንደዛሬ ይገባሉ። እኔ አሁን ባንዶር ተኩልስ ወርን አውቶኛለሁ። በቃ ሰውነ ከሰውነ ጎዳና ወጥቻለሁ። እዚህ ላይ ሰውነት ሽላይ ሆነ የሚወጣ ነገር አለ እንደ ትል ነገር አለ ይገባና እንዲህ ያብጣል በቃ ዝም ብሎና በቃ የሆነ ነገር እዚህ ጋር ሰምብራውት ሰው ይቀመጣል። እሱ እንዲህ ሰንጠቀሽ እንዲህ ስትዩን ትሉ የሚወጣው ወባ 15 ቀን አመመኝ። ውሃው ይሁን ምን እንደሆነ አላውቅም። ብዙ ብቻ ስቃይም አለው ዝም ብሎ የጦርነቱ ስቃይ ብቻ ሳይሆን አንዋናሩ አይመችም የቅማንጅሩ ሁሉ ግሪሽን ይበለዋል ምናምን እንደዛ ባክኝ በመጣውበት ሰዓት እንደዛሬ ገብች በማግስቴው ጧት ሻለቃ ሰፋ ይመጣና በሬን ማረፊያ አለ ለኛ ዘጋጀ ለመቱ በሬን ያንኳኳል ጧት ማን ነው ቢይ ተነስቼ ስከፍት እሱ ነው ተነወል ተነስ ጓድል ከምሎ መጣውልና ሄደት ሰራለ ምናምን መግለጫ ይሰጣሉ ለኛ አረ በህግ አምላክ እኔ ለዛም አልመጣው ቴፕም የለኝ ምንም የለኝ እንዳውም ክርናንትን ባትሪ ልወስድ ነው የመጣሁት እና ሌላ ሰው መደብ ብለዋል
አይደለም ማንም ጋዜጠኛ ስለሌለ ይግድ አንተ ነህ ሄደ መስራው እኔ ቴፑን ማመጣለሁ ምናምን ይልና በጣም እንትን ይለኛል ያንገራብደኛል ማመልጦ ሰዋለው ነው እየተጨናበስኩ አይኔ እንደያሻሽው ትረስቼ ቢሮን ሄድና ቴፕ ይሰጠኛል ምናምን ይዤ ቤተ መንግስት እንሄዳለን ቤተ መንግስት ቁጭ ብሎ ይጠብቅ ለካ ረጅም ጊዜ ቆይቷል እነሱ ጋዜጠኛ ሲጠብቁ የጦር አዛዦች ሚኒስትሮች ሁሉም ገብቶ ተደርድሮ ተቀምጦ አግራና ሳቸው ዘና እንጂ ተቀምጧል እና እኔ ስሮት ገባሁና በቃ ያለከለኩ ዝሽ ጋር ደርሽ ቴፕን አወረድኩና ክሩን አስተካክዬ እንትስል ምንድነው አይኔ ላይ መታንጸባረቅብኝ አሉ። እንግዲህ ይሄ ፍሬንች እንደ ፍሬንች ዊንዶው መስኮት ነው ጧጮራ እንዲተጋባለች እና ይሄ ሁሉ ብራን ፈሶበት አደረግላለሁ ውሃሯ ደግሞ ብረት ነች እና እንዲህ ሳረገው ሳስቀምጠው ለካ ብልጭ ብሏል። አረጌታ እኔ አላንጸባረኩበትም ታዲያ ምን ይሆንክ ነው ምን አሉ ተገላመጡኝ ሱር ብዬሳይ ይሉኛል ሁሎቹም ዝም በል ለምን ዝም ምለው አልኩ ነገር እንዱ በሜዳው ወይ ጉድ የዛ የጫማ አይነት ታሪክ በዛኩ ወላ አይ አልኩኝና በጣም እየቆየሁ ስመጣ እየተናደድኩ በጣም እየበሸኩኝ ሳምባ የመሰለ ፊቴ በጣም ተናደድኩኝ ምክንያቱም ተጠልፌ ነው የመጣሁት እኔ ስራም አይደለም እኔ እዚህ አልተመደብኩ ሁለተኛ ምንም ያጠፋሁት ነገር የለም ለመፍጠን ብዬ ነው አሁን ምን ደፋደፈው እና እንዴት አንድ ትልቅ ማሪ ከኔ ካን ትንሽ ሰው ጋር ጋዜጠኛ ጋር የናልስ እንት ማለት አለባችሁ ይሄ በጣም ተቀራለኝ ሳ እንዳቆረፍኩ ያው እንትሩን ቀጠልኩ ማለት ነው ሰጣዋቸው ይጀምራሉ ግን ቁጭ ብዬ ያዘንኩ ነው አሁን ወርት ከ15 ቀን ስሰቃይ ነበር እዛ ማን አጣውስ ማን ያልዳል ማን ያል የዛን ጊዜ ደግሞ ያ ጀባው ልጅ ሊማረከን ሁሉ አሳልፍ ያለ ያን ሰዓት አሳልፍ ስንት ጀብድ ፈጽመ ይመጣ ሰው ናንተ በበኩል ማን ነው ግን ልጅ አለ ማንም አም ተቀየምኳቸው አዘንኩኝና እጄ እዛ ተበለስ እዛ ከስንት ዓመት በኋላ ግራጁዌት ሳደርግ መጀመሪያ ለዲፕሎማ ዲስትሪክሽን ሲሆን ከሳቸው እጅ ሽልማት መቀበል ነበረብኝ ሰጡኝ እጃቸውንም ለመጀመሪያ ጨበስ በኋላ ሁለተኛ ለዲግሪ ፕሮግራም ሲሰራ እንደዚያ አሁን ዲስትሪክሽን ሲሆን ጨበጥኳቸው አይ ካሁን ወዲያስ የሚጨበጡኝ አጋጣሚ ማይፈጠር አኩርፌ ነው እንደው እንዲህ ያለ አረረሳኛ ላይ ለምን እንደሆነ አላውቅም ተቀየመ ማለት ነው እስቲ ከዛ ልክ 83 ዓመተ ምህረት እሳቸው ዚምባብዌ ሊሄዱ ሲሉ አንድ ቀን በህልሜ መጡብኝ። እሺ ምንድነው በህልሜ የሚመጡት? በጣም ያስገርም ነገር ነው። እዚህ አዲስ የተሰራው የጉባኤ አዳራሽ አለ። አዎ በቤተ መንግስቱና በፓርላማው ማለት ያለ። እዚያ ለአብዮቱ አስተዋጽኦ ያደረገው ህዝብ ሙሉ ይግባ ይባላል። እየተጠራ ካለ ከወደቀበት እየተፈለገ ሲመጣ አብራ ለማም በሶስተኛ ደረጃ አትቀርጫለህ ማበረከት ኮስቶሶ ታዲያስ በቃ በሪተሬስ ነው ተብየዛ ሶስተኛ ደረጃ ከብቻል አላሳቸው ብቻቸውን እንት መድረኩ ላይ ተቀምጠዋልና ተቀምጠው ስለያንዳንዳችን ገድል ነው የሚናገሩት ያ ነው የተጠራው እንት አንተ ላቢውቱ እንዲያርገ በዚህ ወተ በኋላ እኔ ጋር ሲደርሱ እኔ ነኝ ያልፈኛል ሁለቱን ሰዎች እንት ካሉ በኋላ እኔ ነኝ ያልፈውና እዚህኛ ጓልከም እኔ ኮረስሉኝ ይላል አንተ መቀሌ ላይ የሰራኸኝን ምረሳው መሰለ ይሉኛል እንዴ እርሶ እኮ ትልቅ ሰው ነው ያገር መሪ እንዴት ቂም ይዛሉ ኖ የሳቁ ኖ ካንተ ጋር ንግግር የለኝም ብሎ ያልፉና ሌሎቹን መናገር ጀመሩ ግን የሚያልሰው እንደው ቂም ይዞብኝ ቀረ ያልኩትን አረዛውም በህልም ነው በህልም ነው ነገረበ የመጨረሻ ወደ ዚምባብዌ ሊሄዱ ሲሉ ነው እና ተነሳውና ለባለቤቴ ነጋ ይህ ሰውዬ በቃ ወይ አንድ ነገር ሊሆኑ ነው ያ በቃ መሰለኝ ሁኔታቸው ምናምን ደስ አይልም ብዙ ሳቁ አልኩ እና ነገርኳት ደስ አበራ ከመንግስት ስራ በኋላ እንግዲህ አእምሮ ጋዜጣና መጽሔትን አቋቋማችሁ ማህደር የፈጠራ ስራ ተማሪ ቤት ከፈታችሁ በአንድ ላይ ሆናችሁ ስለሱ እንግዲህ መታነሳው ነገር ካለ እንደገና ደግሞ የኢትዮጵያ ደራሲያን ማህበር ከዚያ በፊት እርግጥ ረጅም ታሪክ አለው አንተም ለሁለት ዓመታት ያክል የደራሲያን ማህበር ሊቀመንበር ነበርክ ከሁለት በላይ ነው አራት ዓመት ነው አሳንሼ ባለው ስልጣን በግድ ነው አራት ይለ ነገሩ እኔ ከሁለት በላይ ማገልገል አልነበረብኝም
መጀመሪያ ከድራሲያኑን ጀምርና ብትፈልግ አሁን ካለህበት አገር ጋር ያነጻጽርክ የደራሲያን ማህበሩ እዚህናዛ በደራሲያኑ ጽኑነት በኮሚትመንት ደግሞ በብርታታቸው አድርገ ልትነግረን ትችላለህ የደራሲያኑን መስቀል? አዎ፣ ኢትዮጵያ ደራሲያን ማህበር በእውነቱ እኔ የድርሰት ማህበር በነበረበት ጊዜ ነው አባል የነበርኩት በጃንሆይ ዘመን። እዛን ጊዜ ሊቀመንበር የሚባል የለም። ፕሬዚዳንቱ ክቡር ደጃዝማች ግርማቸው ተክለ ሐዋርያት ነበሩ። ዋና ጸሐፊው ደግሞ ጋሽ መንግስቱ ነበሩ፣ መንግስቱ ለማ ነበሩ። እና ቢሮአቸው የት ጋ ነው? ቅድስት ስላሴ ህንጻ የሚባል አሁን የደርግ ጽህፈት ቤት የነበረው የፓርላማው አጠገብ ማለት ያለው መደዳ፣ የጀርመን ካልቸራል ኢንስቲትዩት የነበረው ኦክስፎርድ ዩኒቨርሲቲ ፕሬስ የነበረበት እዛ ላይ በዛ ማለት ሚኒስቴር እንግዲህ ፍለፊት ከተሰየው ያለው በጣም የኢህአዴግ ጽህፈት ቤት ይመስለኛል። በጣም ትክክል። እዛ ጋር ነበር እና እስከ ዛሬ መታወቂያ ያለች ድርሰት ማህበር አባል የሆንኩባት እና ተቀበሉኝ። እዛን ጊዜ ያው ጋሽ መንግስቱ አባል ሆንኩ እዛን ጊዜ። እና እንደዚህ ስንኖር በኋላ በአብዮቱ ዘመን መልኩን እየቀየረ ስሙንም እየቀየረ አቶ አሰፋ ገብረ ማርያም ለረዥም ዘመን ዋና ጸሐፊ ሆነው ቀጠሉበት ማለት ነው። እና ማህበራችን እያደገ መጥቶ 81 ዓመተ ምህረት ይመስለኛል እኔ ኮሪያ ለወጣቶች ፌስቲቫል ሄዳለሁ። ከዚህ ሲሄድ ጉባኤ ይካሄዳል። የድራሲያ ማህበር ጉባኤ ሲካሄድ እዛ ላይ ጋሼ ብርሃኑ ስለሞተ ብርሃኑ ዘርቢ ነበር ዋና ጸሐፊያችን ከደበበ ጋር የተመረጠው ማለት ነው። ኋላ እሱ በህመም ሲሞት በጊዜያዊነት አስፋው ዳምጤን ያስቀምጣሉ። ይቀመጥና በኋላ ቋሚ ሰው መመረጥ አለበት ጉባኤው ይምረጥ ይባልና እኔ በሌለውበት ኮሪያ ያለው ዋና ጸሐፊ አድርገው ጉባኤው ይመርጠኛል። ስመጣ ደብዳቤ ነው የጠበቀኝ መስሪያ ቤቴ። እዚያ እረከባለሁ። እዚያ የቁጥጥር ኮሚቴ የሚባል አቶ ጦመልሳን ኃይሉ የሚባሉ ባህል ሚኒስቴር የነበሩ በጣም ጠንቃቃ ሰው ናቸው። እሳቸው በጣም ወጥረው ያዙ። ይህንን ሂሳብ ገንዘብ በእጅ ተንቀሳቅሰዋል፣ ሰነድ አለ፣ አስረክብ እያሉ ለአቶ አስፋው ይጽፋሉ። ከበብ እንዲሁ ስንል ሁለት ዓመት አለፈና ኢህአዴግም ገባ። ከዛም በኋላ አንድ ሁለት ዓመት ገፋንበት። እዛ ደበበ ወንድማችን ደበበ ነፍሱን ይማረውና ደበበ ሰይፉ በጣም ትልቅ ፍቅርና ተነሳሽነት ለማህበሩ የነበረው ሰው ነው። አቅሙ ከሚፈቅደው በላይ ለማድረግም የጣረ ሰው ነው። አዲስ ቢሮ እንድናገኝም የሆነው በሱ ዘመን ነው። ጥሩ አመራር ሰጥተዋል። ከውጭ ደራሲያን ጋር ሁሉ ግንኙነት እንድናደርግ መድረክ የፈጠረ ሰው ነው። ብሌን የምትባለዋን መጽሔት ለመጀመሪያ ጊዜ እንትን ያለው በእኛ ዘመን ነው። ነገራችን ላይ ብሌን እኔ ነኝ እንደ ዋና አዘጋጅ ሆኜ የሰራሁት። ግን እዛ ላይ ለከርተሲ ብለን ደበበ እንደ ዋና አዘጋጅ፣ እኔ እንደ ጸሐፊ ሆነን ዝም ብለን አስቀመጥ ነው እና ብሌን የምትለዋንም ስያሜ ራሴ የሰጠው በኋላ የጦሩ የውስጥ ቡለቲን ስም ነው ተብዬ ተከሰን ነበረ። መልሱ ስሙኑ ተብለን እኛ ምን ያገናኝ? እኛ እኮ እዚህ ብዕሯ ላይ ጫፏ ላይ ብሌን አለች፣ እሷን ነው እዚህ የሰየም ነው ብለን ጦሩ መጥቶት ማለት ነው። እኛም አቋማችን ረጋም። ጦሩ የራስን ቀጥል፣ እኛም የራሳችንን የብዕራችንን ብሌን ነው እንቀጥለው ብለን የተሟገትነው ትዝ ይለኛል። እና ሄድንና ባህል ሚኒስቴር 10,000 ብር የሚሰጠን ነበር ለቤት ኪራይ እንደዚህ። እሱን አቆመብን ኢህአዴግ ከገባ በኋላ። ምንድን ነው ምክንያታቸው? ምንም ምክንያት የላቸውም፣ ዝም ብሎ ነው በቃ። አዛ በጣም ሲቸግረን አቶ ለማ ፈይሳን አንዳንድ ትሁት የሆኑ የማህበሩን አባላት እንደዚህ አማረ ማሞ ሁጊዜ የምጠቅሰው ሰው ጥሩ እንትን ያለው እነዚህን አነሳሳንና እርዳታ ሁሉ መጠየቅ ጀመርን። ኤምባሲ አካባቢ፣ ለሃይማኖት ድርጅቶች፣ ካቶሊክ ቤተ ክርስቲያን እንደዚህ እርዳታ ጠይቀን ቤት ክራያችንን ለመሸፈን ታገለን። ካሳተምነው መጽሔትም መጽሐፍም ከእነዚህም የገቡትን ገቢዎች እንደምን እያል ይሄን ቤት ቢሮ ለማቆየት ታገልን እንጂ ከውስጣችን ይሄዱ የሚከራይ ቤት ብሎ አዲስ ዘመን ላይ ሁሉ የለጠፉብን ጊዜ ነበረ። ከውስጣችን ነው ያለው። ምንድነው ቢሮ ለሌላ ለራሳቸው የጡረታ ዘመን መዝናኛ ይፈልጉታል ነው፣ በስመ ደራሲ በስመ ምናምን። እኛ ደግሞ ያን አልፈለግንም። ይሄ ማህበር በዛ ጊዜ ወደ 30 ምናምን ዓመት እድሜ አለው።
በነደጅ አዝማች ግርማቸው የተቋቋመ ነው። ስለዚህ ለሚቀጥለው ትውልድ እንዳለ ነው መተላለፍ ያለበት። ከድርሰት ማህበር ተነስቶ ኢትዮጵያ ደራሲያን ማህበር የሚል ስያሜ ይዞ ተጉዞ መጥቷል እዚህ። አሁንም የሚቀጥለው ይወስዳል እንጂ በምንም ተአምር ይሄ ማህበር መፍረስ የለበትም የሚል ወይንም ቢሮውንም ንብረቱንም ማጣት የለበትም የሚል ሙግት ላይ ገባን እና ብዙ ተማገት እኛም ቆየን። ለተተኪ ሰዎች አስረክቡ የሚባለውን ፕላትፎርም ሰርተን በስነ ስርዓት አስረከብን። ለማንኛውም አቶ ማሞ እነዚህ እነ ሲሳይ እና መሳሰሉት ተረከቡን ማህበሩ አስረክበን በዚህ ተለያየን እና ደራሲያን ማህበርን በህይወት ለማቆየት ቀውጢው ሰዓት ያ የትራንዚሽን ያ ሽግግር ዘመን ነበር ዋናው። ምክንያቱም ደበበ በጣም ስለታመመብን እሱም በዛን ሰዓት ላይ ዚግባ ዚውጣ ብሎ ማለት የቦነት ከሞራል በታች መውረድ ነው እና ጥቂት ሰዎች ላይ ነው ተከሻችን ላይ አርፎ የነበረው ያ ነገር እና በጽናት አብሮን የቆሙትን ሰዎች እናመሰግናለን። ትልቅ ነገር ነው ማህበሩ ዛሬ እዚህ ደረሰበት ደርሷል። በአሁን ሰዓት ደግሞ የተሻለ አንዳንድ ቅስቀሳዎች እንዳሉ ሰማለሁ። በቅርብ ባላይም ሰማለሁ ይበርቱ ነው ብለው ድርሰትና ሳንሱር ጋዜጠኝነትና ሳንሱር ባንተ በግል ደረሰብህን አያይዘህ ብታጫውተን። ለኔ ብናወራ በእውነት አውርቼም የማልጠግበው ብሶቴን አውርቼም የማልጨርሰው የሳንሱር ጉዳይ ነው ኢትዮጵያ ውስጥ። ጋሻ ማረ ማሞ አብሮኝ ዛሬ እዚህ ቢኖር በጣም ደስ ይለኝ ነበር። እሱ የበለጠ እንደ አሳታሚነቱም እንደ አርታይነቱም በኔ ስራዎች እና በሌሎችም ስራዎች ዙሪያ ብዙ ይናገረዋል እና እኔ በጣም የጎዳኝ ሳንሱር ነው። ሳንሱር ሲጎዳይ ደግሞ ከአዲስ ዘመን እንድባረር ያደረገኝ እኔ ከዛ ከወጣው በኋላ የሳንሱር መምሪያ ኃላፊ ሆኖ ረዥም ዓመት ሰራ ኢህአዴግ እስኪገባ ዘመን ድረስ። እዛ የኔ ድርሰቶች ሲሄዱ እየቀፈደደ እያንጫጫኝ ብዙ ዓመት አሰቃየኝ እና አንድ ጓደኛችን ለምሳሌ እንትና ታደለ ገብረሕይወት የሚባለው ተሰዶ ነው የወጣው። በዚህ በሳንሱር ነው ተመርሮ ፖላንድ ሄደ ስኮላርሺፕ ፈልጎ። አሁን ዶክተር ነው ቴክሳስ ይኖራል። ሊትሬቸር ነው ያጠናው ታደለ ገብረሕይወት። የውሃ መንገድ የሚል ሳይንስ ፊክሽን መጽሐፍ ጻፈ። እኔ አይቼዋለሁ ገምግሜዋለሁ። ጋሻ ማረ ለኢትዮጵያ መጽሐፍ ድርጅት ነው ያቀረበው። ግሩም የሆነ የመጀመሪያው የኢትዮጵያ የአማርኛ ስነ ጽሁፍ የሳይንስ ፊክሽን ነበር ያ መጽሐፍ። እነዚህ ህጻናት አምባ ውስጥ ወላጆቻቸውን በጦርነት ያጡ የወታደር የጀግኖች ልጆች አድገው ተምረው የሚፈጥሯትን የነገ ኢትዮጵያን ተንብዮ የሰራው መጽሐፍ ነው። ይሄ ስምጥ ሸለቆ እንዳለ ይሄ አዋሽ የሚሄድበትን እስከ ምጽዋ ድረስ እስከ አሰብ ድረስ ሄደው ከአሰብ ቀይ ባህር ተሰንጥቆ መጥቶ ከእንትን ጋር ገጥሞ ከስምጥ ሸለቆ ጋር ገጥሞ እስከ ሩዶልፍ ሐይቅ ታይ ድረስ እንዴት እንደሚወርድ ነው በድርሰት ውስጥ ያሳየው። መርከብ ሲንሸራሸርበት እነዛ ልጆች ሲያለሙት እነዚህ ወላጅ አልባ የሆኑ ህፃናት አምባ ውስጥ የሚያድጉ ልጆች እዛ ላይ ተመስሮ የተሰራ ሳይንስ ፊክሽን ነበር። ከዛ በኋላ ምርር ብሎት ተነስቶ ይህ ልጅ በኖ ፖላንድ ስኮላርሺፕ ፈልገው ይሄዳል። እዚያ አሁን አሜሪካ ይኖራል ከነ ቤተሰቡ ኤኒዌይ። እና ሌላም ሁሉ ተዩ ምን ነው ፀሐይቱ የሚል የማለዳ ስንቅ ላይ ቢኖር ማለዳ ስንቅ እዚህ ላይ አሳይሽ ነበር። እኔ እንደው አንብቤ ነበር አለ እንትኑ ላይ ዲቪዲው ላይም አለ ተቀርጿል እዛ ላይም አለ። እሱን ፀሐዩ ንጉሥ ናፋቂ ነህ ብሎ ነው የጣለው። እኔ ምን ነው ፀሐይቱ ብዬ ኮን ነው ወሎና ትግራይ ላይ ድርቅ በድርቅ ምክንያት ስለተጎዱ ወገኖቻችን የጻፍኩ ግጥም ነው። ይሄ 77 ላይ የነበረው ረሃብ እዛ ላይ የተጻፈ ግጥም ነው። እና በደንብ ይናገራል ወሎየውን ትግሬውን አማራውን ጨረሹ ፀሐይቱ ጨከንሽብን ምን አደረግንሽ ወገኔን ፈጀሹ ነው የሚለው። ማንም እንደው አይን እንኳን የሌለው አንብብልኝ ብሎ ቢል እንደ በጆሮ ሰምቶ የሚመሰክረው ነገር ነው። አሁን መጽሐፉ ላይ አለ የማለዳ ስንቅ ላይ ያ ይህንን ሞልቨር ጠቅሶ ተችቶ ጽፎታል። እዛ ብላክ ላይን ላይ የህይወት ታሪክ ላይ ሲጽፈው ያበራ ህይወት ከሳንሱር ጋር የተያዘ የተሰቃየ ሰውዬ ብሎ ጠቅላላ ስለ ሳንሱሩ ህይወቴ ነው የጻፈው እዛ ላይ። ድል አግኝተሽ ብታየው በጣም ደስ ይለኛል። እና ያ ነው እና ሳንሱር ለእኔ አስቀያሚው በአገሬ ምድር ላይ ያየሁት ሰቃይ ዘመን ነው። በቃ ለእኔ በጣም ጎስት ነው ለእኔ በቃ
كورني نبرة بزوج درست سراوتشين يقعد دلناه بزوج عدك نبرة بزيب الشور ستوري بتلاقي منو صحيتو منو منو صحيتو منو دمكتو يا لو تروش متاش يا أمبتاتو يا أمبتمكتو سان بلا كشتو سان تتاكغتو يوتون كوننشو ولون ناستنياشو تغرين اشنفشو كان بكان بلاشو شوينا سددشو يوم ماستنيتش جغرون غنزش دينغاي انترسش اشوا كنانبش وستانجتو مسش جماتون سرسرش وغنين بلاشو سايتو چكنش يسات لاكا تفتش وغنين بلاشو سقاون كتفشو كم بكن تورمزش چرشن تسبكش يسو وغن فجش استيتايش وديتو يتنتي طواتوا سايتو يمال دوام عميتو يمال توان داريتو يا مشاشوا مشريتو استيتايش تفاتو كم بكن مبلاتو وغنين مفجتو ستي تايش قسلتو ستي سماش جوهتو صحايتو عنشي صحايتو يولو يو يدقاقو يتقريو ياكسوم تقو لانكاو اندقو منزر عرر تنفاشو اند شكلا تسبر عنجتو اندارق تساسر واه بيت الشاو بيارنكاو ودكو كرر استيتايش صحايتو عنا نوارو عمامواتو جل ما ركشو هيوتون يزان وغنين نينتون يماتات ابتا نستش يماي علينتا نستش يهل شتا سورش السون ككلش السون انفرش لبي ستشو لتنبانسا لجمنغا لسابيسا قنون ملو ليتون هلو يهوننا كانچولو اكو منو منو صحيتو عرسو عالشولون عالتو عالشتبين عالكو عالششوين عالتو عالشاقرين يان تجاوش يان فلفوالا يان ملنيا يان ترالا منو منو نكسشو صحيتو قوداو سكي تابك كاتنتو كوشتو سكي عرقانجتو عموتو سكي فسكا قلبتو منو اي كيم سنكوفي شاين نكال بانشي مدافس يتململ بانشي غمد سينتلتل عطا يوم السات سميوم امنام حتش امنام داريم نقم تنانتم اندك تلرك فو بملاك موت تلتفو سيهد سيالف سينبت كتو نشي لانكا سيما قد انشي غنت سكيالش ين قدن دالاي يشيث تسكي عليش تفلك عليك عليش بمعالتو عنشي مامتو عنشي صحيتو عنشي نايتو تدار شي زت ايمتو سبع سبع تامت امرت مجمريون كفل يغازي تنيان نادي راسي عبر رالما جواتا እዚጋ እናሳርፋለን ሙዚቃን ጋብዛችሁ ሁለተኛው ክፍል ከጥቂት ደቂቃዎች በኋላ ይከተላል ሸገር 102.1 የናንተው ሬዲዮ ዘሙ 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 ሞዳጆ ታሪኬን ታሪኬን ባጭሩ ሲላጫውታችሁ ታሪኩንደዚህ ነው ስራ እንዳልሰራ ምቀኛ የበዛ አለፈ ጊዜያቱ በዋዛ ፈዛዛ ስሙ ርሃ የማደረኝ ጭሯ ባይ አስጨንቀኝ
سبعين سبعين لو تروي ما درني.